ወንዶች ላይ ጣታችሁን ትጠቁማላችሁ። የኢትዮጵያ ወንዶች የፈለገ ዱርዬ ቢሆን የፈለገ አስቸጋሪ ቢሆን መጨረሻ ላይ የሚፈልጋት ቤተሰብ ተጨንቆ ያሳደጋትን ጨዋ ሴት ነው ማግባት የሚፈልገው። ተረጋጊ፣ እንጥልሽ እንዳይበር። ይህንን ቪዲዮ አይታችሁት እንደሆነ አላውቅም፣ ግን ቪዲዮ ላይ ልጅቷ እንጥሏ እስኪቆረጥ ድረስ እየጮኸች ሴቶች እንዴት እንደባለጉ እንደተበላሹ እና ወንዶቹ እንዴት እያፈሩብን እንደሆነ እና በእሷ መስፈርት ባለጌ ከሆናችሁ ማንም ወንድ እንደማያገባችሁ ኮራ ብላ እየተናገረች ነው። በሚያሳዝን ሁኔታ እህታችን የበሽታው ምልክት ይታይባታል። ይሄ በሽታ ደግሞ ስሙ ኢንተርናላይዝድ ሚሶጂኒ ወይንም ደግሞ ሴቶችን የመጥላትና የመናቅ ወንዶችን ደግሞ የማምለክና የእግርህን ልሳምልህ አባዜ ነው። እንደዚህ አይነት ሴት ስትሆኑ እድሜ ልካችሁን ማንነታችሁንና ጸባችሁን በወንዶች ተወዳጅ ለማድረግና ተፈላጊ ለማድረግ ስትለፉ ነው የምትኖሩት። ህይወታችሁ የተሞላው ወንድን ለማስደሰትና በወንድ ተቀባይነት ለማግኘት ነው እንጂ ሌላ ማንነት የላችሁም። በጣም በሚያሳዝን ሁኔታ ደግሞ 90% የኢትዮጵያ ሴቶች እንደዚህ ነን። ሌላ በጣም ያሳዘነኝ ነገር ደግሞ የኢትዮጵያ ወንድ የፈለገ ዱርዬ ቢሆን የፈለገ ባለጌ ቢሆን የሚፈልገው ግን ጨዋ ሴት ነው ብላለች። እረ እባክሽ መድኃኒት ያስፈልግሻል። ይሄም የበሽታው ሌላ ምልክት ነው። ወንዱ ሌባም ይሁን አጭበርባሪም ይሁን ስራ ፈትም ይሁን ደፋሪም ይሁን ድንጋይ ሟቂ አውደልዳይም ይሁን ኦር የትም አካሎ ከአርባ ሴት ጋር ተኝቶ በሽታውንም ሰብስቦ የሚመጣ ወንድ ይሁን፣ ግን እሱ የትም ተዝረክርኮ የትም ተበሳብሶ መጥቶ አንቺን ጨዋን የቤት ልጅ ነው ማገባው ሲልሽ ጮቤ ትረግጫለሽ። ምክንያቱም እድሜ ልካችንን የምንኖረው በወንድ ለመፈለግና ለመመረጥ ነው። ሌላ ለራሳችን የገነባነው ማንነት የለንም። ከዛ በተጨማሪ ስታንዳርድ ስለሌለንና ለራሳችን ክብር መስጠት ምን ማለት እንደሆነ ያስተማረን ሰው ስለሌለ በቃ መረጠኝ ተመረጥኩ አይጋ ፔክድ ብለን አገር እያዝ እንላለን። ከዛ ትዳር ውስጥ ገብተን በዚህ ሰው ስንረገጥ እንኖራለን። ልጆች ወልደን ልጆቹን ዞር ብሎ እንኳን እማያይ ጠርሙስ ውስጥ አቅፎ ከሚተኛ የትልቅ ሕፃን ጋር ግብግብ እንፈጥራለን፣ ግን ተመርጠናል። በተጨማሪ አንድ ሴት አንቺ የምታጠብቂውን ባህልና ሃይማኖት እሷ ስላላጠበቀች እሷን የማዋረድና የመናቅ ምንም አይነት መብት የለሽ። ሌሎች ሴቶች እኔ የምከተለውን የብፁዓን መንገድ ካልተከተሉ ሴተኛ ዳሪና ቆሻሾች ናቸው ብሎ ማሰብ ሌላ የበሽታው ምልክት ነው። ሌዲስ አንዳችን አንዳችንን ማዋረድ እናቁም። ወንዶቹ ለዛ በቂ ስራ እየሰሩልን ነው።